የሬዲዮ መስመራችሁ ኤፍኤም አዲስ ጥና ሰባት ነጥብ አንድ ላይ ነው የሚገኘው መሰንበሻን እያደመጣችሁ ትገኛላችሁ ለበርካታ ዝነኛ የሀገር ውስጥ የኪን ጥበብ ሙያተኞች በሙዚቃውም በትወናውም ሚና የነበራቸውን የታላቁን የጥበብ ሰው የጥበብ ማዕከል ለማደስ የቀድሞ ተማሪዎቻቸው እንዲሁም ሙያተኞች በጋራ የተለየ እንቅስቃሴ ጀምረዋል ይህ እንቅስቃሴ የተስፋ አበበ የጥበብ ማዕከልን በተለየ መንገድ ለማ ለማገዝ የተጓደሉትን ለማሟላት የሚያስችል እንደሆነ ነው የሰማ ከተማሪዎቻቸው መካከል አንዱ ነው ነዋሪነቱን በአሜሪካ አድርጓል በአሜሪካም ሀገር በሀገር ውስጥም ያለውንም እያስተባበረ የሚገኘው መለሰ ወልዱን አግኝተን ስለሆነውን ጠይቀዋለን መለሰ በቲያትሩም በፊልሙም በቅርብ ደግሞ የመጨረሻ ስራው ሰንሰለት ድራማ ላይ ብዙዎቻችን እናቀዋለን ስለታስበው ነገር እናውረዋለን መስመር ላይ ይገኛል ሰላም መለስ እንደምን አለ ጤና ይስጥልኝ ሁሉ መልካም አለ ይመስገን አንተ እንዴት ኑሮ ህይወት ብኣሜሪካ ሰላም እግዚአብሔር መስገን ይኸው ኑሮ ተያይዘ ነ ኣለ እንግዲ ኣለን ሰባት አመት ሆነ አሉ ስሳማ ኣዎ ሰባት ኣመት ኣይንክ ፌብሩዋሪ ላይ አለፈኝ እንግዲህ ሰባት ኣመት የኣሜሪካን ንሮ እንግዲ እየኖሩ ነው ማለት ይቻላል ያው ኣስቸጋሪ ኑሮ ንሮ ሲባል ወጪዎች አሉ ብዙ ቢል ቢልህ እንዴት ነው አልበዛም እንደዚህ አይነት ነገሮች የሚባሉ ነገሮች አሉና በጣም ትን ይለኛል አሁን ስለ ቢል ምናምን ሲወራ እኔ ብዙም አስቸጋሪ አይደለሁም አንድ በቅርብ ከአሜሪካ የመጣ ሰው ጓደኛው ጋር እያወራ ይቆያል ይመስለኛል ከአሜሪካ ደወለለት ና አረባ ክብት መጣ ይሻላል ቢል ተንጠባጥቦ በርህ ደርሷል ብሏል ና ብዙ አለን ምን አለ ኦፍኮርስ ብዙ ነገሮች አሉ በየወሩ የምትከፍላቸው እንደዚህ የሚያስቸግረኝ ነገር የለም ለእኔ መልካም ለማንኛውም ኢትዮጵያ እያለ ብዙ ተሰራ ነበር ቲያትርን ፊልምም ላይ ወደ አሜሪካ ስትመጣ ደግሞ በበልጥ ሰንሰለት ነበር አደለ አዎ ምንድን ነው እዛ የመድረግ ቲያትር ነበረኝ ተከታታይም ድራማ ነበረኝ እና እነሱን ትቼ ወደዚህ ስመጣ በቀጥታ ከኢትዮጵያም ስነሳ የቴዶ ስራ የሚለውን ቲያትር ነው ይዘን የመጣ የተለያዩ ስቴቶችን ይዘን ዞረናል ጥሩ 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 ስራ ነበረ ከል ወዳጆ ወይም ደግሞ ከጣይቱ የባህል ማዕከል ጋራ በመተባበር የተለያዩ ስቴቶችን ሰርተን ኢፌክቲቭሊ ሰርተናል ከዛ በኋላ ሰንሰለት ድራማ ላይ ነው የወጣሁት እንዴት አገኘሁ ግን ድራማው የእናንተ ገጸ ባህሪ የተነሳው ታሪክ ልዩ ነው የንተ ገጸ ባህር ደግሞ ትንሽ ወጣ ሚላልና እንዴት ነበረ መጀመሪያ ስታየው ለመስራት እንዴት ነበር የወሰንከው ማህበረሰቡን በደንብ አይቶታል ማለት ይቻላል እዚ ያለውን ማህበረሰብ በደንብ አድርጎ አይቶታል ያንን ነገር ነው ወደ ቲቪ ድራማ አምጥቶ እና ለዛ ነው የዚህ የአሜሪካ አካባቢ እዚኛ ጋ ያሉት አካባቢዎች ኢትዮጵያያኖች እንዴት ነው የሚኖሩት ያኗኗራቸው ሁኔታዎች በሙሉ በግልጽ ያሳየ ይመስለኛል ግን በአጠቃላይ አይደለም ይህንን ነገር ሊያሳይ ፈልገ ቁንጽሏን የተወሰኑ ነገሮችን ነው ለማሳየት የፈለገው ና በእውነት የተሳካ ነው እንዳልኩት ያንተ ገጸ ባህሪ ወጣ ያለ ነው ብዙ ገጠመኝ እንደሚኖረ ተስፋ አድርጋለሁ ድራማው ከመወደዱ አንጻር በኢትዮጵያን ማህበረሰብ ዘንድ ምን ክፉ ገጠመኝ የለም ያው አንዳንድ ሰዎች እንዳንተ አይነት ሚስት አምጣልን ያሉ አሉ እንግዲህ ምን አይነት ባህሪ እንዳላቸው አላቅም አንድ ጊዜ እንደውም እዛ የቲዮታ ካምፓኒ አንድ ሴትዮ መኪና ልትገዛ ስንሄድ ስትሄድ ከመስቲ ጋር አግኝተውን በጣም ነው የደነገጡት እንዴ ደግሞ እዛ ስቃይታት እዚህ ደግሞ ይዛት መጣ ልንገተ ያው ተቃቅፈን ነበርና ምን አባት አቅፋት አለ ያለችን ሴትዮ ያለችና አረሰው አንተ ግን የገባበት ማጥ ማንም ሰው ሊወጣው የማይችል ነው ይህንን ደግሞ ደጋግሜ ነገር ያል በካ አንተ ደግሞ አባት ይመስል እየዘርዘር እኔ አሁን የጠራው ግን ብቻ ወደ ተስፋ ያበበ ነጥባ ማካከል እንምጣና ማካከሉን በተለያየ መንገድ ለማገዝ እንቅስቃሴ ጀምራችኋል ስለ ተስፋ አበበ ስናውራ በአንተ ህይወት ያለው ቦታ በተለይ ጋሽ ተስፋ አበበ እንዴት ያለ ነው ቲያትር የምድረክ ቲያትር ጅማሬ ሀብዬ ጀመርኩት ፋዘር ጋ ነው ተስፋ ያበበ ጋ ነው እስከ መጨረሻውም ሰዓት እንግዲህ ከክበቡ አልተለየሁም ማለት ይቻላል የሙያ አባቴ ብቻ ሳይሆን ምን እንደምለ አላቅም ፋዘር ሲቀርብህ እንደ ጓደኛም ነው እንደ ምንም ነው እንደ አባትም ነው ለዚህ ለዚያ እሱ ነው ማለት ይችላለሁ እዚህ አሜሪካ ራሱ በዚህ ሙያ ነው የመጣሁት እንግዲህ የሙያ መጀመሪያ የሙያ አሁ ያስተማረኝ እሱ በመሆኑ መቼም መቼም ቢሆን ልዘናጋው ልረሰው አልችልም ሙያው እኔ ውስጥ እስካለ ድረስ ምንድን ነው አሁን ያሰባችሁት ይህ ማዕከል እንግዲህ በርካቶችን አሁንም ድረስ እያፈራ ይገኛል ግን ሊታገዝ ሊሟላለት የሚገባው ነገር አለ በምን ዘመቻ ጀምራችኋል እና ምንድን ነው እሱ ምን ደረጃ ላይ ነው ምንድን ነው አዳራሹ ባዶን የጎደሉ ነገሮች አሉት ለምሳሌ የተመልካች መቀመጫ የተማሪ መቀመጫ መድረኩ ላይ ደግሞ ነገ የኪነጥበብ ውጤቶች ስለሚቀርቡበት መጋረጃዎች ያስፈልጉታል ላይቶች ያስፈልጉታል ይሄ ተቋም ደግሞ ላይብረሪም የመገንባት ሀሳብ አለ የመገንባት ኢንሴንስ ማቴሪያሎችን ማሟላት መጽሕፍቶችን ማሟላት ምሳሌ ትምህርት ቤቱ መጽሐፍ ያስፈልገዋል ኮምፒውተር ያስፈልገዋል መቀመጫዎች ያስፈልጉታል ሼልፎች ያስፈልጉታል ብዙ ብዙ ነገሮች ያስፈልጉታል እና ሙሉ ለሙሉ ማሟላት ባንችልም ባለን አቅም ግን ተረባርበን አንድ እመር ተማሳየት ዛሬ መጽሐፍ ብንሰጥ ዛሬ ወንበር ብናሟላ ዛሬ መጋረጃ ብንተክል ነገ ደግሞ ሌላ ነገር እናደርጋለን ኖቶል ተማሪዎች ብቻ ሳይሆን ማህበረሰቡ ራሱ ወጣቱን የሚያፈራ ወጣቱን የሚያስተምርበት ማዕከል ስለሆነ ትኩረት ሰጥቶ እንዲሰራበት ለማድረግ ነው ይህንን ፕሮግራም የሚያደምጡ በጣም በርካታ ኪነ ጥበብ ሰዎች ይኖራሉ በሙዚቃውም በትወናውም ረገድ ያሉ ና የእናንተ ተሳትፎ ላይ እነሱም ማገዝ ይገባቸዋል ምክንያቱም ውለታም አደራም ጭምር እንዳለ አስባለሁኝ እና በዚህ አጋጣሚ ይሰሙሃልና መልእክት ነገርና እናበቃለን ከትላንትና ወዲያ የነበሩት ሙያተኞች በሙሉ እስከዛሬ በሙሉ ያፈራ ሰው ነው ስለዚህ በኢትዮጵያ ታሪክ ውስጥ እንደዚህ አይነት ስራ የሰራ ሰው አለ ቢባል የጠለቀ ጥናት ባይኖረኝም ባለኝ እውቀት ግን የለም በህይወት ኑሩ እዚህ ደረጃ ድረስ የደረሰ ሰው ግን የለም ስለዚህ ሰው ክብር መሰራት አለበት ትውልድ እያነጸ ነው ትውልድ እየቀረጸ ነው እኛ ትንሽ ነው የምናደርገው ልናደርግ ያሰብ ነው ትንሽ ትንሽ እዚህ ግባ የማይባል ነው ግን ቀላል ነገር አይደለም እሺ ለማንኛውም እኛም እየተከታተልን ስለ ጉዳዩ ወደፊት የምንገልጽ ነው የሚሆነው ለአሁኑ ግን በጣም አመሰግናለሁ መለስ ለነበረን ቆይታ እግዚአብሔር አክብርልኝ መልካም መሰመቻ ያገልጆች ከዜማ በላይ ሚያመሰል